ብስምላህ ረማን ራም አልሐምዱሊላህ ረብልዓለሚን ሰላቱ ወሰላሙ ላ አሽረፍ ልአንቢያ ወልሙርሰሊን ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች ይህ ዘወትር ቅዳሜ በዚህ ሰዓት የሚቀርብላችሁ ነገረ ህግ የተሰኘው ፕሮግራም ነው በዚህ ፕሮግራማችን ስለ መብት እያወራል ነበር የመብት ጽንሰ ሀሳቡ ምንድነው ነው መንግስታችን ውስጥ የተዘረዘሩትን ከእስላማዊ እሳቤ ጋር በማጣመር አንዳንድ ጉዳዮችን እያየንላችሁ ነበረ የተከሰሱ ሰዎች መብት ምን እንደሆነ ባለፈው ፕሮግራም እያብራራን መጨረሻ ላይ ሰዓት አልቆ የቆም ቆም ነው እስቲ ሙስጠፋ ዛሬ የምንቀጥልበትን ብስሚና እንግዲህ መግቢያችን ላይ እንዳስተዋወቀው ላለፉት ተከታታይ ሳምንታት እያነሳን የነበረው ከእስላማዊ መብቶችንና እንዲሁም ደግሞ ከፌዴሪ ህገ መንግስት አኳያ ላይ የሰብአዊ መብት ድንጋጌዎችን ከአንቀጽ 13 ተነስተን እስከ 1 21 ድረስ እየዳስስን ነበረ አንቀጽ 21 ላይ ባለፉት ሳምንት በሰዓት መጣበ ምክንያት አቁመን የነበረው በህግ ጥበቃ ስር ያሉ ሰዎች ወይም ማረፊያ ቤት ሊሆን ይችላል አለም ማረሚያ ቤት ነው በክልልም ተመሳሳይ ስለሆነ እነዚህ ተቋማት ላይ ሰዎች ከትዳር አጋሮቻቸው ከሃይማኖት አባቶቻቸው ና እንዲሁም ደግሞ ከሀኪሞቻቸው ና ከጠበቆቻቸው ጋር እንዴት መገናኘት አለባቸው የሚለውን ህገ መንግስቱ አስቀምጠዋል ይህን አስመልክቶ ደግሞ ህገ መንግስቱ ላይ ያለውንና በተግባር ስ ያለውን ደግሞ ዛሬ ላይ ያው እየዳሰስን አንሄዳለንና እስኪ በስራ ሂደቶች ላይ በክልልም በፌደራልም እስኪያያቸውን እንወያይባቸው እንግዲህ ሄ አሁን ያነሳው በመረጡት የህግ ጠበቃ የመወከል የተከሰሱ ሰዎች ጠበቃ ለማቆም አቅም በማጣታቸው ፍትህ ሊጓደል የሚችልበት ሁኔታ ሲያጋጥም ከመንግስት ጠበቃ የማግኘት መብትም እንዳላቸው ከዚህ በፊት አንስተናል እነዚህ መብቶች በተሻለ ሁኔታ ይጠበቃሉ ከሚባሉ መብቶች ውስጥ የሚካተቱት ናቸው በእኔ በኔ ግምገማ ፍርድ ቤቶች ብዙ ጊዜ ይህንን መብት ኢቨን አንድ ሰው አቅም የለኝም ካለ እንኳን ብዙ ሳያስቸግሩትና ለሁሉም ክሶች ሳይሆን ፍትህ ሊጓደል ይችላል ወይም ደግሞ በከባባድ ወንጀሎች የሚከሰሱ ሰዎችን የመንግስት ጠበቃ እንዲውዛው በማስማል ብቻ እንዲያገኝ የሚደረግበት ሁኔታ አለ ይህ ደግሞ በተሻለ ሁኔታ ከሚጠበቁ መብቶች ውስጥ በፍርድ ቤቶች ከሚታዩ እንዲሁም ደግሞ ቀጠሮ ራሱ መቀየር ጠበቃ አመጣለሁ በግሌ ማቆም ይችላለሁ ሲል ክሱ ከመሰማቱ በፊት አዘግይቶ ጠበቃ እንዲያቆም መብት የሚሰጥበት ሁኔታ በፍርድ ቤቶቻችን በተሻለ ሁኔታ ከሚከበሩ መብቶች ውስጥ የሚካተት መብት ነው በጥበቃ ስር ያሉ ያው እንግዲህ ቀጣይ በቀጣይ አንቀጽ በስፋት የምናየው ሁኖ በጥበቃ ስር ያሉ ሰዎች ከቅርብ ጓደኞቻቸው ጋር እንዲሁም ከትዳር ጓደኞቻቸው ጋር ከዘመዶቻቸው ጋር ከሀኪሞቻቸው ጋር ከሃይማኖት አማካሪዎቻቸው ጋር ከሀኪሞቻቸው ጋር እና ከህግ አማካሪዎቻቸው ጋር ለመገናኘት መብት አላቸው ብሎ ህገ መንግስቱ ይደነግጋል እዚህ ላይ ባለፈው ፕሮግራማችንም ነካ ለማድረግ እንደሞከር ነው እኛ በተጨባጭ የምናውቀው የህግ ባለሙያዎች በፌደራል ፍርድ ቤቶች በተሻለ ሁኔታ መብቱ የሚጠበቅበት ሁኔታ አለ ከህግ ባለሙያ ጋር የማገናኘት በማረሚያ ቤቶች ላይ ማለት ነው በፖሊስ ጣቢያዎች ላይም በፖሊስ አካላት ላይም ሲታሰሩ የማገናኘቱ ምቹ ሁኔታ ለማውራት ምቹ ሁኔታ ባይኖርም ምናልባት ከጠበቀውና በታሳሪው ወይም በህግ ጥበቃ ስር ያለው ሰው የሚያወሩት የችሎት ላይ የሚያቀርቡትን ክርክር እንዴት ቢከራከሩ የተሻለ እንደሆነ የተማመኑበት ስለሆነ ቦታ ተለይቶላቸው ነው ማውራት ያለባቸው ምክንያቱም ይሄ ክርክር ጉዳይ የነሱ ሚስጥር ስለሆነ እንዴት እንደሚከራከሩ ያንን ጉዳይ በነጻነት ከማውራት አንጻር ማረሚያ ቤቶች ላይ ያለው ነገር የተሻለ ነው ለብቻ ቦታ የመለየት በፖሊስ ጣቢያዎች ግን ትንሽ የተሻለ ለማድረግ ቢሞከርም ፖሊሶች ይህን ይሞክራሉ እዛች ጋር አውሩ ምናል ይላሉ ግን ያሉን ፖሊስ ጣቢያዎቻችን ወይም ፖሊስ አካባቢ ያሉት ተቋማት ለዚህ የተደራጀ ወይም ለጠበቃ ተብሎ የማገናኛ ቦታ ተብሎ በአብዛኛዎቹ የላቸውም ያው ልክ እንደ ሌላው ጠያቂ ነው የሚያወራበት ሁኔታ ያለው ስለዚህ በፖሊስ ጣቢያዎች ላይ ምቹ ሁኔታ ነገር የለም ይህ ከህግ ባለሙያዎች አንጻር ነው ሌሎችን ግን የተዳራጋር ሀኪሞችን የሚከለክሉበት ጊዜ ደግሞ ይስተዋላል አንዳንድ ጊዜ ጨለማ ቤት ገብቷል የትዳር ተጣማሪ ወይም አጋርጋ ጋር ከሚዳችን በፊት ላይ ሁለት ተቋማት ላይ ጥሩ ነጥቦችን አንስታል አንደኛው የማረሚያ ቤትም ነው ሌላኛው ደግሞ እነዚህ ፖሊስ ጣቢያዎች ና አንዳንድ የክፍለ ከተማ ፖሊስ መመሪያዎች እንዲሁም ደግሞ አዲስ አበባ ፖሊስ ኮሚሽንም ወይም ፌዴራል ወንጀል ምርመራ ላይ ያሉ ሰዎችንም ለማየት ስንቀኝ ብዙ ጊዜ የሚያጋጥሙ ሁኔታዎች አሉ ህገ መንግስቱ በግልጽ ይህንን ካስቀመጠ አንዳንዴ እኛም እንደ ባለ ጉዳይ ወይም እንደ ተመልካቸው ሆነ ስትሄድ ወይም ተጠርጣሪዎች የሚያነሱት ህገ መንግስቱ ላይ ያው በግልጽ ተቀምጧል ግን አብሶሊትሊ አይደለም ሬስትሪክሽኖች አሉት አንዳንዱ በቃ መፍቲ ነው ከጠበቃይ ጋር መፍቲ ነው ከሃይማኖት መሪ ጋር መፍቲ ነው ከትዳር አጣማሪ ጋር መፍቲ ነው ስንል ግን የተቋሙን ደግሞ ህግና ስርዓትንም ያመከተል መከተል ግድ ይላል አሁን እኛልክ እንደ ጠበቃ እንኳን ሆነ ስታየው ስንል የጥብቅና ፈቃዳችንን ይዘን ካልሄድን የማያስተናግዱበት ሁኔታዎች አለ አንዳንድ የሚያጋጥመን ደግሞ ስህተት አለ ወንጀል ላይ ውሎችን አምጣ ተብሎ ከኛ ጋር እንኳን እንኳን የሚፈጥሩበት ሁኔታዎች አለ ግን የአስተትም ነው ወደ እንትኑ ስመልስ ጣቢያ ላይ ክፍለ ከተማችን ላይ ወይም አንዱ አዲስ አበባ ውስጥ ካሉት የአንዱን ብንወስ አንዳንድ ወረዳ ማጠበቃቸው ጣቢያዎች ላይ ጥሩ ሁኔታዎችን ታያለ ወንበር ሰተሁ ለጠበቃ ከተጠርጣሪው ጋር እንዴት መገናኘት አለበት በጣም የምታደንቀው መርማሪም ይኖራል ቃል እንኳን አልሰጥም ሲል መርማሪው ታች ጣቢያ ላይ ያለው ከጠበቃ ጋር መገናኘት አለበት ቢሮ ለቀው ልብ ሁኔታ ነው ብዙ ጊዜን ካየ አግድም ወንበር ይኖራል ወይ ገመድ ወይም ደግሞ እንጨት ተተጋምዶ የተቀመጠ ይኖርና በእነዚህ ሂደቶች መካከል ላይ ቅድም ፕራይቬሲ እኔ ሚስጥር ጮክ ብለህ ነው የምታውረ በእኔና በአንተ መካከል ያለውን ያህል እንኳን ርቀት አይደለም ከዚህ በሰፋ ርቀት ላይ እንድታወራ የሚያደርጉብህ ሁኔታዎች አለ እነዚህ ከመብት አንጻር ህገ መንግስቱ ፍጹም ለማስደረግ ስህተት ነው ነው ምክንያቱም አንደኛ ሰውየው ሚስጥራዊ ሂደቶቹን የችሎት ክርክር ሊሆን ይችላል በተለይ ጣቢያ አካባቢ ደግሞ ገና ቃን አልተሰጠም በሀያሰባት ሙስሎት መሰረት ቃልባልሰጥበት ሁኔታ ላይ እንድሚፈጠርበት ሁኔታዎች አሉና እነዚህ ማረሚያም ማረሚያ አንዳንድ የውጭ ዜጎችን በተለይ ዞች ሲያጋጥመ አጠገብ ተጠግቶ አሁን የነባሩ ሁለት ላይ እንዲሁም በቅርብ የተሻሻለ ላይ ማረሚያ ቤት አስተዳደር አዋጅን ብንሄድ እነዚህ ምች ሁኔታዎች ይሰጣል ግን አንዳንድ የጥበቃ አካላት ይህን በመተላለፍ እንኳን አጠገብ ቆሙ ለማዳመጥ ወይም ደግሞ አቶ ከሌ አንተ ምን ቋንቋ ነው የምታወራው ብሎ እስከ መጠየቅ ራሱ አሁን ድንገት የውጭ ቋንቋዎች ወይ ደግሞ የክልል ቋንቋዎች እነሱ ስላልቻሉት ብቻ አጠገብ የመቀመጥ ና እነዚህ እነዚህ አይነት ነገሮችን አንዳንድ እኔም ካጋጥመን እንኳን ጉዳይ ስንነሳ በቃ የምንልበት ወቅቶች አለ ማረሚያው ላይ ወይም ጣቢያው ላይ ምቹ ሁኔታዎችን ከአለመኖራቸው ምክንያቱም አንተ ጮክ ብለ በምታወራ ሰዓት የሰውየውን ፕራይቬሲ ወይም ሚስጢር አርጎ የምችሉ ነገሮችን አሳልፈበት ነው ምሰጠው በንጽጽር ስንሄድ ማረሚዎች ላይ መምሪያ ፖሊሶችም እንዲሁም ደግሞ ጣቢያዎቹ ላይ ጥሩ ሁኔታዎች አሉ ግን ይበልጥ ደግሞ ልክ የተቀመጠውን ህገ መንግስታዊ የተጠርጣሪዎችን መብት ተግባራዊ ለማድረግ መስተካከል አለባቸው ነው ሁለተኛ አይነት ሰው አሁን የነበረው አጋሮቻቸው ወይና በሚለው ብንወስደው ብዙ ጊዜ ፍጹማዊ ነው ወይ ነው ወደኋላ ን ከ2004 ላይ ወደዚህ 2005 አሁንም አንዳንድ በጣቢያዎች ና ማረሚዎች ላይ የሚያጋጥሙ ሁኔታዎች አለ እስኪ እነዚህንም እያየ ናቸው እንዴት ነው እንግዲህ ህገ መንግስቱ ከትዳር ጓደኞቻቸው ጋር ከቅርብ ዘመዶቻቸው ከጓደኞቻቸው ከሃማይኖት አማካሪዎቻቸው ከሀኪሞቻቸው ብሎ እነዚህን ዘርዝሮ አስቀምጧል እነዚህ ህገ መንግስታዊ መብቶች ናቸው ማለት ነው ህገ መንግስቱ ከህጎች ሁሉ የበላይ ነው ብለን መነሻችን ላይ ያስቀምጠናል ካሉ ህጎች ከሚሰራባቸው ህጎች የበላይ ናቸው ግን በማረሚያ ቤት አሰራር እንኳን እየተጣሱ የሚታይበት ጊዜ አለ እንኳን በመመሪያም በሌላ ህግም አይደለም ይሄ ህገ መንግስታዊ መብት በማረሚያ ቤቶች አሰራር እከሌን አናስጠይቅም በቃ እንደውም እሱ ቤተሰብ ጋር እንዳይገናኝ ተከልክሏል ተብሎ የጨለማ ቤት የሆነ ቦታ ታስሯል ተብሎ የትዳር አጋሩን ብትመጣ ሀኪም ሀኪም እንደውም ችሎት ላይ እየተጠየቀ እንኳን ብዙ የማይፈቀድበት ሁኔታ አለ አሁን እዛው ክሊኒክ አለ እዛው መታከም ይችላል ከሀኪሞቻቸው የሚለው ከራሳቸው ከግል ሀኪም ጋር የመገናኘት መብት እንዳለው ነው ህገ መንግስቱ የሚያመለክተው ስለዚህ ከዛ ውስጥ ካሉ ሀኪሞች እኔ በሽታዬን አልቻለውም አላየልኝም ከዚህ በፊትም ትልቅ ሆስፒታል ነው ስትርዘረደ የነበረ ወይም ደግሞ በግል ሀኪም ልታይ ያለ እየጠየቀ እዛው ሀኪም አለ እዛው ነው የምትታየው የሚባል በተለይም በለፈው ስርዓት ላይ በብዛት የሚታይ ነው አሁን በአሁኑ ጊዜ በጅዋር ጉዳይ ላይ በግል ሀኪሞቻቸው እንዲታይ ግጅዋር ማህመድ ነስክንድር ነጋ መዝገብ ላይ ጥሩ ተሞክሮችን እንዲህ አይነት በግል እንዲታዩ የተፈቀደበት ሁኔታ አለ ጥሩ ጅምር ነው የሚበረታታ ነው የቅርብ ዘመዶች እና የተዳራጋር የሚከለከልበት ወይም ደግሞ ቁጥር የሚገደብበትም ደግሞ ሁኔታ ነበር ዘመዶች እኮ የቅርብ ዘመዶች ብዙ ሊሆኑ ይችላሉ ሀያ ወንድሞች ያሉት ሰው በፊት ብለን ብናነሳ ለውጥ የምንለው ያው ወደ ዘጠና ስራ ዘጠኝ ቤቶቹ ሳይሆን ከ2010 በፊት ላይ ና በኋላ አሁን እያደረግን እናውራበት ይሄኛው ላይ ሰው ቆጥረው አምስት ሰው ነው እንዲጠይቅ የሚፈቀደው አምስት ሰው ምረጥና ወንድሞችህ ወይም ከትዳር ከተዳራደጋር ጋር አምስት ሰው ብሎ ገድቦ ማረሚያ ቤቱ በአሰራር ደረጃ ከዚህ ውጪ ሰው አይጠይቀህም የሚባልበት ሁኔታም ነበር የቅርብ ዘመድ እኮ አስርም ሀያም 20ም ሊሆን ይችላል አጠቃላይ አንተ የምትዛመዳቸው ለአንተ ወንድሞች ልጆችህ የልጅ ልጅም ሊሆን ይችላል ፎርዛት ማተር እንደዚህ ሲዘረዘሩ ህገ መንግስታዊ መብት በአሰራር የሚገደብበት ሁኔታ እና ከሌን አስቀምጥ ተብሎ ከወንድሞቹ ውስጥ ራሱ ሰው ለመምረጥ እስኪቸገር ድረስ ማለት ነው ከራሱ ከወንድሞቹ ከወላጆቹ ማንን ላስገባ እከሌ ይሻላል እከሌ ነው ቢዚ የሚሆነው የማይሆኑ ብለው ስም እስከ መስጠት የተደረሰበት ሁኔታም ነበረ ይህ እንግዲህ ህገ መንግስታዊ መብት ነው እየተጣሰ ያለው ማለት ነው በምንም በሌሎች ህጎች በአዋጅ ሊጣስ የማይችለውን በደንብ በመመሪያ ሊጣስ የማይችለውን በአሰራር ሲጣስ የታዘብንባቸው ሁኔታዎች አሉ በዚህም ደረጃ የተሻለ የሚከበረው ያው ከህግ ባለሙያ ጋር የመገናኘት መብት ነው እስካሁን ከለውጡ በፊትም ሆነ በኋላ በብዙት ሲከበር ስነስርዓት ባይባል በተሻለ ደረጃ የሚከበረው ያው ከጥበቆች ጋር የመገናኘት መብት ነው በችሎት ላይም ቢሆን በማረሚያ ቤቶችም በተሻለ ከሚከበሩት መብቶች እነሱ ናቸው እዚህ ላይ ግን እንዲያውም ስናነሳ ችግሮቻችን አንዳንድ ሁን ጥቆማ ተመልካቾቻችን ሲጠይቁን በነበረው ሂደት የህግ ባለሙያዎች አልታገሉም ማለት አይደለም ድንገት እዚያውም ካለው ከፕሮግራማችን ከአየር ሰዓት አንጻር እንጂ እነዚህን ለማስከበር ጠበቆች የዕለት ተዕለት ተጨማሪ ሰራዊቻቸውን የነበሩበት አንዳንድ እንዲሁም ከጠበቃ ራሱ ካጋጠመ ስምንት የነበርንበት መዝገቦች አሉ እነ በተዋለቃ ማስረሽ ተሰጥ መዝገብን ብትወስደው ሌሎች ደግሞ አራት አምስት እኔ እናንተ የነበርንባቸው መዛገብትንም ስታያቸው ከጠበቃ እንኳን ብሎ ለመሸንሸን ወይም ክፍፍል ለማውጣት የሚጣርበት ሁኔታዎች ነበሩ እነዚህ ጠበቆች ብቻ ያሉ እንደከዲ ብዙኑ ጠበቆቻችሁ እስከ ማለት ኪር ነበር ግን አደለም ይሄኛው ላይ ካስታውስከው እንደውም 2008 ላይ በነበረው የቃጠሎ ኬዝ ላይ እንኳን ምን ያህል ትግል አድርገን እኛ አይደለም ጠበቆች ብቻ መብት ማግኘት ሳይሆን ተጠርጣሪዎቹ እንኳን ቤተሰቦቻቸው እንዲገናኙ የተደረገበት ሁኔታዎች አለ እና ሁሉ እነዚህ ቅሬታዎች ሲነሱ ወደ ሚዲያ ላይ እያመጣ ናቸው ብቻ ሳይሆን በወቅቱ ላይ በተለይ ቅድመ 2010 በፊት ላይ ብዙ ትግል ተደርጎበት እንዲሁም በግልጽ ጠቅላይ ሚኒስትሩ ራሱ እስከ ፓርላማ ሲያቀርቡ አሁን በተለይ የኢሰመኩን የውጤት ምርመራ ውጤቶች ስታያቸው የእነዚህ ትግል ውጤቶች ናቸው በትዳር ላይ ግን አንዱ ህጉ ሲያስቀምጥ ምድነ አሁንም ጓደኝ ልክ የተዳርሰ ተጣማሪው ምስጥረኛ ግን ብዙ ጊዜ ላይ ልክ አሁን ያለው ሁኔታ ስት ትሄዳለች መሀል ላይ እንጨት ይኖራል በቃ ሰላም ተባብሎ ብቻ የሚለያዩበት ነው ግን ህጉ ሲያስቀምጥ ፕራይቬሲ ራይታቸውንም ለመጠበቅ ነው የነበረው ግን አድለም እንደዚህ ሊደረግ ጨራሽ በርቀት በርቀትም አይደለም ከቤተሰብ እንዳልከው አምስት ሰው ተለጥፎ አምስቱ ከተለጠፉት ውጭ ቤተሰብ አካላት ማይጎበኙበት ሁኔታዎች ነበረ አንዳንዲሁም ከሁለት ዓመት ከሶስት ዓመት በኋላ ልጁን ቤተሰቡን ያዩ ትላልቅ ሰዎች አሉ ምንድናቃቸው ምንችለው ና አሰራር ላይ ትልቅ ስህተትም ነው የነበረው እንዳልከውም ከህግ አማካሪዎቻቸው ግን እዚያም ፌዴራል ከተሞች ላይ ስናውራ በነዚህ ስራ አንዳንድ ክልሎች ላይ ደግሞ የተሻለ ነው ከጣቢያ ጀመረ የክልል ወይም የዞን ላይ ያሉ ማረሚያዎች ደግሞ ምች ሁኔታውን ተያለ እዛም ብቻ አይደለም በችሎት ሂደትም ስትሄድ አሁን ፌዴራል ላይ ካየኸው የጠበቆች መቀመጫ ውስን ችሎቶች ላይ ነው የምታየው። ክልሎች ላይ ግን ምቹ ሁኔታ ከመፍጠር ከማት ከጣቢያ ጀምሮ እስከ ችሎት ያለ ጥሩ ሁኔታዎችን መታይበት እና በህግ አማካሪዎቻችን የሚለው ከነዚህ ቅድመ ምርመራ ላይ ድህረ ክስ ከቀረበ በኋላ ላይ ጥሩ ምርታዎች አሉ እነዚህን ስንናገር ምንድነው የበለጠ ደግሞ ባለ ጉዳዩ ነው ልክኛ ጥቆማዎቹ ስንሰጥ እያንዳንዱ ተመልካቻችን በሚያጋጥምበት ሰዓት ላይ እነዚህ መብቶች ናቸው የሆነ ጣቢያ የሆነ ዞን ፖሊሲ መምሪያ አለም ወይም የክልል ማረሚያ ወይም የፌዴራል ማረሚያ የሚሰጡት ስጦታ አይደለም በህግ ላይ አገሪቱ ላይ ከወጡ ደንቡ አዋጆች ም ከሁሉ በላይ የሆነ ህገ መንግስት ነው ካለን ህገ መንግስቱን አርጎ መከራከር ይችላል ነው ህገ መንግስታዊ መብቴ ተጥሷል ብሎ ችሎት ላይ ማንሳት ይችላል እነዚህ ነጥቦች በማንሳት ነው ሌላ የምታከልበት ከሌለ ወደ ቀዳዩ አው እዚች ላይ ትንሽ ነገር ማከል የምችለው ያው የህግ ባለሙያዎች ጋር ማገናኘት ወይም ከጠበቆች ጋር መገናኘት የተሻለ የተከበረ ነው ስንል ቻሌንጅ ያልነበረውም ለማለት አይደለም በብዙ አይነት በተለያዩ ስልቶች ዲስከረጅ የማድረግ ጠበቆች እዛ እንዳይመጡ የማድረግ ሁኔታ ነበረ ቆይ የታራሚዎች ቆጠራ አላለቀም ብሎ ከፍተኛ ሰዓት ማስጠበቅ ረዥም ሰዓት ውስጥም ከገቡ በኋላ እስኪጠሩ ድረስ ሰዓቱን መግደል እና ባለቀ ሰዓት ማምጣት እንዲህ አይነት ነገሮች ተገቢው ሁኔታ እንዳታወራ የሚደረጉ ግፊቶች ነበሩ አንዳንድ ጊዜ እንደውም ሳይደርሰው በቃ አጣ ነው ታራሚ የለም እስከ የሚካሄድበት ሁኔታ ነበር ትዝ በዚህ በደምጻችን ይሰማን ስጋስ ተጠርጥሮ ሰዎችን እስከ መጨረሻው ሰዓት እናንተ ይነበርንበት እንደውም መፈልገውን ተጠርጣሪ ስንለው ስራ ላይ ነበር አርም ስራ ላይ ናቸው ይሉናል ይህ ሲባል ከቅልንቶ ቃልቲ ላይ በተመሳሳይ ደግሞ ማከላዩ ላይ መምሪያ ፖሊሲ ጣቢያዎች ላይ በጣም ወጣ ወረዶች ነበሩ አንድ እንደው መታሰው ቃሊቲ ላይ ውል እንኳን አሁን ይህ ህገ መንግስታዊ ነው በወንጀል ላይ ውል አምጣ የሚል ወይም የጠበቆች ኮድ ኮንዳክት ላይም አልተቀመጠም ልክ አንዱ ህገ መንግስቱ ሲያስቀምጥ ታስሮ ወይም ማረፊያ ቤት ተቀምጦ ጠበቃ ጠብቃ ልዋዋል አልዋዋል የሚለው ፕራይቬሲ ራይቱን ለመጠበቅ ተብሎ የተቀመጠ ነው ግን ውላምጣ ተብለን እንኳን ምን ያህል ነበረ የምንቆየው ዶክመንታችን ተይዞ ረስተን ወተን ዶክመንታችንን ለማስመለስ እንኳን ምን ያህል ጫናዎች ነው የነበረው ወይም እከሌ ስንል ስራ ላይ ናቸው እንዲሁም እንዲሁም ለቀልድ የምናነሳው ጉዳዮች ነበሩ ስራ ጀመረ እንዲምና ብለ እናነሳ ነበረ ግን ሆን ተብሎ ወይ ሁለት ሰዓት ያህል ተቀምጠህ ከ ማል ከተማ ኪሊንቶ ሄደን አይ ዛሬ ይሉም ወይ ምርመራ ይዱዋል ይሉዋል ምርመራ ስንል ህክምና ላይ ናቸው ናም ብሎ እንደዚህ መጉላላቶች ነበሩና ጥሩ ነጥብ ይሄም በተሻለ መብት ተከበረ ያልነው ማረሚያ ቤቶች ላይ ነው እንጂ ማዕከላዊ ላይ እኮ የምታገኘውም ቃል ከሰጠ በኋላ ነው በግልጽ እኮ ቃል ስላልሰጠ ጠበቃ ማግኘት አይችልም ተብሎ የሚከለከልበት ሁኔታም ጭምር ነበር እንደውም ጣበቃ ሄዶ የሚመለሰበት የማን ቀን መገደብ ሰኞ ቀን ሮብ ቀን የሆነ ቀን ብቻ ነው እና ይህን ያህል ማዕከላዊው ያው ማችም አሁን ተዘግቷል ብዙ የሚወራ ነገር ነበሩ የማዕከላዊ ወጣ ውጭ ሁነም እንደ መታሰር ያህል ነበር የሚያስቸግረው ሁለት ሰዓት ተቀምጠን ሳንገናኝ ምንሄድበት አለ ተፈትሸን ሁሉ ነገር ፕሮሲጀር ደግሞ ጨርሰን ልክ ገና ከርቀተኛ የከኔ ከሊም ተጠበቆች መሆናችን ስለታወቀ ብቻ እንኳን የምትመለስበት ሂደቶች ነበሩ እንዳልከው ደግሞ አራት ቀጠሮችን 2828 ካለቀ በኋላ ላይ ቢያንስ ሰባት ማስተካከል እንዳንችል እንኳን ተደርጎ ክስ ሲቀርብ አር ሁኔታዎች ነው የነበረው ና ያ ያልፏል ግን አሁንም ሊያጋጥም ስለሚችል ማንኛውም ተመልካቾቻችን የህግ ግንዛቤያችን ካወቅን ይህን መብታችንን ማስከበር መቻል አለብን አሁንም ስላለ ነው አሁንም አንዳንድ ጣቢያዎች ላይ አንዳንድ በተለይ ወቅታዊ ከሆኑ ጉዳዮች ጋር በተያዘ ይነሳል እንደ በተለይ በአስቸኳይ ጊዜ አዋጅ ላይ ስትሆን አላግባብ በስልጣንን ለመጠቀም የሄዱ አካላቶች አሉ በቅርብ ካየው የፌዴራል ጠቅላይ ቃቤክ በፖሊስ አካላት ላይ በአዲስ አበባ በፌዴራል ፖሊሶችም ከስ መስርቷል ይህ ማለት እነዛ ተጎጂ የነበሩ ሰዎች የህግ ግንዛቤ ስላላቸው ነው አንዳንድ ሰዎች በቅርብ ያጋጥመኝ በዚህ በወቅታዊ ጉዳይ ላይ ስገባ የሆነ ወይ አላግባብ ህገወጥ መሳሪያ መያዝም ወይም ደግሞ ሌሎች ነገሮችም ካሉ ግን ቀጥታ ከዚህ ጋር ያያይዙበል ፍርድ ቤት ለቆ ግን ወቅታዊ ኮማንድ ፖስት ስለሆነ ማረፊያ ቤት ይቆይሏል ይህ ማለት በፖለቲከኞች ቋንቋ የክራይ ሰብሳቢ የምንላቸው የጸጥታ አካላቶች አሉ እና ማንኛችንም መብታችንን አሳልፈ መስጠት የለብንም አስቸኳይ ጊዜ አዋጅሆንም አልሆነም ማውቁ ተገቢ ነው ግን መብትህን ደግሞ ህግ ተቋማት ላይ በተለይ ፍርድ ቤት ስትቀርብ ለማስከበር ይረዳናለ ፍትህ ሚኒስተርም ላይ አተኩሮ መስራቱን እንዲ አይነት ወቅታዊ ተገና አድርገው የሚሰሩ የህግ አስከባሪ አካላት አላግባብ የሚያስሯቸውንና እና ገንዘብ የሚጠይቁትን ከታትሎ መስራቱ ወይም ደግሞ በሚዲያ እንዲታወቅ ማድረጉ የሚመሰገን ስራ ስለሆነ ያው በኩልም ተጠንክሮ እንዲሰራበት የምንጠይቀው ነው እንግዲህ ይህን ያህል ካልን ወደ ቀጣዩ አንቀጽ አንድ መርህ አለ በሱ ወደ እሱ ነው አንቀጽ ሁለት ላይ ብዙ ጊዜ አንዳንድ ተማሪ የሆኑ ሰዎች ሲቪክ ትምህርት ላይ የሚያውቁታል ግን ትምህርት አለም ውስጥ የሌለን ደግሞ ሰዎች የወንጀል ህግ ኋላ ተመልሶ የማይሰራ ስለመሆኑ ይላል ይህ ማብራሪያ ብቻ ሰተንበት ብዙ ጊዜ ላይ ከባለ የሚያጋልክ እንዲ አይነት ሲያጋጥም ባለጉዳዮቻችን ብቻቸውን መከላከል የማይችሉ ስለሆነ በአቅራቢያቸው ያሉ ጠበቆችን ማናገር ይችላሉ ግን እንደ መር በምሳሌ አድርገን ብናነሳው ነው እንግዲህ እንደ አጠቃላይ ወንጀል ክስ ወደኋላ ሄዶ ወንጉ የወንጀል ህግ ወደ ኋላ ሄዶ አይሰራም ሲባል ያው ክስ ይሰጠናል ብዙ ጊዜ በ1996 የወጣው ወንጀል ህግ ይህን አንቀጽ በመተላለፍ ይህን አዋጅ የወጣበት አመተ ልደት ጭምር እዛ ላይ ይጠቀሳል ክሶች ላይ ማለት ነው አሁን አዋጆችም ሲነገሩ አዋጅ ቁጥር ለምሳሌ 2588 ሲባል ያ ህግ አዋጅ በ88 የወጣ መሆኑን በ1996 የወጣው ወንጀል ህግ ሲባል የወጣው በ1996 መሆኑን ስራ ላይ ጊዜም ነው ህጉ ስራ ላይ የዋለው ነገሮችን አዋጁን አይቶ የተከሰሰው ክስ አዋጁ ከመውጣቱ በፊት ከሆነ ለምሳሌ አንድ ሰው የቀድሞ የሽብር አዋጅ በ2001 ነበር የወጣው በተጨባጭ ከ2000 ምናምን እንዲጀምረ ምናምን የሚሉ ክሶችን አይገጥሙን ነበር ትዝ ካለ ከ99 እንደዚህ ጊዜ እንዲያድርጎ ምናምን ተብሎ የተጠቀሰው አዋጅ ግን የ2001 እንዲወጣው አዋጅ ነው 656 2001 ወጥቶ እንደው ማስተዋወሱ እዚህ የሙስሊሙ መብት ማስከበር ጋር በ2004 እንደዚህ አዋላያ ላይ እንደዚህ ሂደት ምናምን ዲልና ግን ሲያነሳ ተጠርጣሪው የተከሰሰው ሰው 2006 ነው ክሱ ግን እነሱ የሚያመጡት ደግሞ 2003 የሚያመጡበት ሁኔታ ነበር እዚህ ስልጠና ጋር የተለያዩ ቦታዎችን እንደዚህ አድርገ ወይም 1998 ላይ ብሎ የማያያዙ ሁኔታዎች ነው አጠቃላይ እኒህ አይነት ድርጊቶች ወንጅ ህጉ ከመውጣቱ በፊት የተፈጸሙ ድርጊቶች አያስጠይቁም ማለት ነው ኋላ ሄዶ አይሰራም ማለት ዛሬ ከሆነ ለምሳሌ አንድ ድርጊት ወንጀል የተባለው ዛሬ ከሆነ ያንን ድርጊት የተፈጸመው ትናንት ከነበረ ያ ሰው አይጠየቅም ማለት ነው ጥፋት ሰርቶም ቢሆንም ጥፋት ተብሎ ይታለፋል እንጂ ስለ ወንጀል ህግ ትንሽ መጀመሪያ ፕሮግራማችን ላይ ስንነካካ ከሶስት መስፈርት መሟላት ካለባቸው ውስጥ አንዱ የፕሪንሲፕል ኦፍ ሌጋሊቲ የምንለው ነው የህጋዊነት መርህ ነው ያነ ድርጊት ወንጀል ነው ተብሎ በህግ ላይ መጻፍ መቻል አለበት ህግ ውስጥ ወንጀል ነው ተብሎ ካልተጻፈ ካልተጠቀሰ ለምሳሌ በእኛ ሀገር ቫት ወይም ያለ ቫት ደረሰኝ መሸጥ ወንጀል የሆነበት ጊዜ በአዋጅ ተደንግጓል ጥሩ ስላነሳው ለምሳሌ አዋጅ ቁጥር 983 ዝባ 28 አሁን ይቫታርል ንግዱ ማህበረሰብ ያሉ ሰዎች እንዲገባቸው በአቶ ሙስጠፋ በቀን እንደዚህ እንደዚህ ላይ በእንደዚህ ወር ላይ ያለደረሰኝ ግብይት ፈጽመዋል ተብሎ ክስ ይቀርባል ግን አጋጣሚውን 983 2008 ነው የጣው አንቀጽ 131 ን እኔ ድርጅቱ ባለቤት ቦን ወይም ደግሞ ሰራተኛ ቦን 128 ን ተክሶ አቀረበ ብለን ብናስብ አንድ ተመልካቻችን በ 206 ላይ አመተ ልደት ካለደረሰኝ ግብይት ፈጽማል ተብሎ ያኔ ያን ይግን አዋጅ አለበለም ወይም ደግሞ ይሄን አንቀጽ አስገጭነቱ በህግ አልተጻፈም ነው ይህንን ይፈጸመ ሲያጋጥመን ቀጥታ እንደዚህ አይነት መልስ ለምስተት ያው ባክራቢያ ግን ጠበቃ ያስፈልጋል ጠበቆች ግለለ ህጉ መኖር አለበት ነው ያ ከዛ ህጉ ሳይወጣ በፊት እኛ ድርጊቱን ከፈጸምን በኋላ ህግ አውጥቶ መቅጣት ወይም መክሰስ አይቻልም ማለት ነው የያዘው ነገር ወደ ክ ሲያጋጥም የመነሻ ጊዜም የዚህ ፕሮግራም መርህ ብለን አንድ ብለን ጀምር ነገር ህግን አለማወቅ ተመልካቾቻችን ወይም ብዙ ደንበኞቻችን የሚያጋጥማቸውንም ስናየው አንዳንድ በማማከር ወይም ደግሞ በማወቅ መመለስ የሚችሉትን ለተጨማሪ ለጠበቃ በሎ ውጭ ወይም ደግሞ አንዳንዱ አላስፈላጊ ለጉቦ የሚዳረጉበት ሁኔታዎች አለን ያንን ለመከላከል ደግሞ በተለችኝ አይነት አንቀስ ሲኖር ማቅራቢያችን ያሉትን ክልል ላይ ሰዎች ወይ ባህር ማዶ የሚያለን ያው በስልክ ኮንታክት አድርገን ማማከር አለብን ነው የሚለው ያው ካሜራማኖች እንደሚያሳዩ ነው ወደ ረፍት እንትነ ብንሻገር ነው ከዛ ቆጥ ከቆጥ ንሻረፍ ብለን ረፍት ወስደን እንመለስበታለን መልሰናል ውድ ተመልካቾቻችን ስለ የወንጀል ህግ ወደ ኋላ ተመልሶ እንደማይሰራ እያወራን ነበረ ያው ፕሪንሲፕል ነው ይሄ መርህ ነው መርሁን አብራርተነዋል ከዚህ በላይ ብዙም የሚያስፈልገው አይመስለኝም ተመልካቾቻችንም ውስብስብ ስለሚሆን እንዲ አይነት ኬዞች ሲያጋጥም የምናመለክተው ምንድ ነው ህግን አለመውቅ ይቅርታ ያስፈትም ና ሳናቅ መልስ ቀርበን ፍርድ ቤት ወይ ጣቢያ ላይ ከምንሰጥ አቅራቢያችን ላይ ባለሙያዎችን ጠይቀን ምላሹ የምናገኝበትም ነው እዚሁ መንግስት ላይ አንዱ ከሰብአዊ መብት ተብሎ የተቀመጠው አንቀጽ ላይ በአንድ ወንጀል ድጋሚ ቅጣት ስለመከልከሉ ይላል እንዴት ነው ይሄኛው ይሄኛው እንግዲህ በአንድ ወንጀል ድጋሚ ቅጣት ስለመከልከሉ አንድ ሰው ሁለት ጊዜ በአንድ ድርጊት ሁለት ጊዜ አይቀጣም የሚል ነው ለምሳሌ አንድ ሰው ሰርቆ በቀን ያዝና ለምሳሌ በስድስት አንደኛ ወር 2012 ሰርቋል ተብሎ ቅጣት ተፈጽሞበት ያኛውን ድርጊት ድጋሚ በወንጀል ጉዳይ ነው በፍትሃ ብሔር ሊከሰስ ይችላል በፍትሃ ብሔር ሲባል አንድ ሰው ይህንን ሞባይል ከሰረቀኝ ይህንን ሞባይል ስለመስረቁ ስለ ጥፋቱ በወንጀል ይከሰሳል ይሄንን ሞባይል ሰርቀ ተብሎ ድጋሚ በወንጀል ግን አይከሰስም ነፃ ቢወጣም አልሰረክም ከተባለም ተቀጦም ከሆነ አይ ነፃ የወጣው እኮ ያንን ማስረጃ ስላላቀረብኩኝ ነው ብሎ ማስረጃ ብሎ ድጋሚ መከሰስም አይቻልም እዚህ ላይ ነው ያው ከተቀጣ መችም ሁሉም ሰው አንዴ ተቀጥቻለው የሚለውን ሁሉም ሰው ያቀዋል ብለን እናስባለን ነጻም ተብሎ ቢሆን በተለይ በማሽከርከር ሂደት ላይ ነው ይሄ ነገር ላይ ብዙ ጊዜ ላይ ቅሪት ያመጣሉ ባለጉዳዮች እና ይህ ምንድነው እያሽከረከረ የሆነ ሰው የአካል ጉዳት ያደርሳል ወይም እያሽከረከረ የሆነ ሰው ደግሞ ለህልፈት እንዲዳረግ ያደርግና ክልል ላይም ካየ ክልል ላይ በአካባቢው ባህልና ወይም የሚተዳደሩበት ደንብ መሰረት ከህጉ አጋዥ ነው ካሳ ከፍለው ምናም ነው ክስ የሚያቋርጡበት ሁኔታ ያለ እዚህ ከተሞች አካባቢ ፌዴራል ላይ ግን ስታይ ደንብ የተላለፈ ሰው ልክ ጣቢያ ቃል ከሰጠ በኋላ ጊዜ ቀጠሮ ተጠየቀበት ልክ ከሁለተኛ ደግሞ መደበኛ ፍርድ ቤትም ክስ ሲመጣበት እንዲህ ባለፈው አንድ ተከስሽ ነበረ እዛ በዋስትና ልቆኝ እንዴት አሁንም ክስ ያመጣል ከተጎጂ ጋር ደግሞ ክሸዋለሁ በቃ ጉዳት ላደረስኩበት ከፍየዋለሁ እና ልከሰስ አይገባም ብሎ ያነሱ አሉ ይህንኑ ደግሞ ልክ ከዛ ሰውይ ጋር ክርክር ይደረግና በወንጀል የሆነ ቅጣት ወይም ደግሞ ገደብ ተደርጎ ካለቀ በኋላ እንዳልከው የፍታቢር ክስ ያነሳሉ የተጎጂ ወገኖች ሲያነሱ ባለማወቅ የሚከራከሩ ደንበኞቻችን አሉ ወይም ቅሬታ ይዞ ይመጡና እንድታማከራቸው ይጠይቋል አሁን ፍታቢር ስንል ንብረትንና ወይም ወጪን ገንዘብን አስመልክቶ የሲቪል ኪዝ የምንለው ነው ወንጀል ላይ ደግሞ ስንል ላደረግኩት የወንጀል አታድርግ ተብሎ በወንጀል ህጉ ላይ የተቀመጠውን ደንብንና መመሪያን ከጣስኩኝ በወንጀል ወንጀል ተብሎ የተደነገገውን ስጥስ ምቀጣበትም ነው ያ ስደረገን ከፍታ ጋር ሄድም ነው እስ ከዚህ ጋር ያጋጠመ ካለም ብናነእንግዲህ እንግዲህ አሁን ያንተ ያነሳቸው በብዛት በግንዛቤ ችግር ነው ሰው ጊዜ ቀጠሮ ወን የወጣውን የወጣውን እንደ ክስ በማየት ሁለተኛ ይሉታል ግን በአቃቢ ህግ ስተት ምክንያት ደግሞ እኔ በተጨባጭ ያጋጠመኝ ችግር ነበረ አንድ ሰው ወገቡ አካባቢ በጩቤ ይወጋል በጩቤ የተወጋ እዛው ጤና ጣቢያ አካባቢ ይታከምና ከላይ ብቻ ቁስሉ ይደርቃል የጤና ጣቢያው ያው የደረሰበትን ይሄን ሴንቲሜትር ወደ ውስጥ የገባ እንትን እንትን ብሏል ግን ቁስሉ ደርቆ ድንዋል የሚል ወረቀት ይሰጣል አካል በማጉደል ተብሎ ያ ሰው ከሰሳል አንድ አመት ቅጣት ይወሰንበታል ያ ቅጣት ከተወሰነ በኋላ ግን የጩቤው መወጋት ምክንያት ነርቭ ተነክቶ ስለነበረ ህመ የሚሰማውና አሞኛል ብሎ ወደ ሆስፒታል ይሄዳል ሆስፒታል ሲሄድ እንግዲህ መጀመሪያ የተከሰሰው ቀላል ያካል ጉዳት በማድረስ ነው ያሰው ሆስፒታል ሲሄድ አንድ ጎኑ በሙሉ ፓራላይዝድ ሆኗል ከሥራ ውጪ ሆኗል ይሄን ብቻም አይደለም ፓራላይዝድ ሆኗል የምን ማረጋ አይቻልም ተባለ ያው ወደ ክስ እንደዚህ ሆኗል ተብሎ ሲመጣ በቃ ተቀጧል ቅጣቱ ወስዷል ተባለ ያ ሰው በዚሁ ችግር ምክንያት ፓራላይዝድ ከሆነ በኋላም ደግሞ ሰውነቱ ሙሉ ለሙሉ ስለሞተ እየፈራረሰ የተቆረጠ ስጋው በቃ የመድኒት ታርጉለት ምናም ተባለ በዛው ሞተ ከሞተ በኋላ እንግዲህ እዛ ኔ ወረዳ የሄድኩት እሱ ክስ ተመስርቶበት ከተቀጣ በኋላ ነው ሁለተኛ መጠው አለቀሱ ቤተሰቦቹ እንግዲህ ሙቷል ድጋሚ ክስ ይመስረትልን ብለው ኔው ጋር ነበር የመጡት እነዚህ ሰዎች ኦሬዲ ተቀጧል ያ ምንም እንግዲህ ምንም ማድረግ አይቻልም ያ ወደ ዞን ብንልክም ያው የዞን ፍርድ ቤትም ነጻ አውጥቶት ያው ከዛ በላይ እስከ ድረስ ያው ፍርድ ቤቶችም እንዳጸኑት ነው ሁኔታው አሳዝኗቸው ግን ግባኝ ተጠይቆ ምንም ተብሎ ጊዜው እንዲ ተሆኗል ተከስቷል ቢባልም ያ ኦሬዲ ይሄ ስተት ነው በአቃቢ ግስተት ምክንያት ግን ቀላል የአካል ጉዳት ተብሎ የተቀጣ ሰው ያው ሰው በዛው ምክንያት ነው የሞተው ሌላ አይነት ትርጉም የሚሰጡት አለ የመጀመሪያው የሐኪም ማስረጃ ስለመጣለት ነው ሐኪም እንትኑ አቃቢ ያደረገው ግን የውጤቱ ሌላ ስላመጣ ድጋሚ መከሰስ አለበት ቢልም አቋም የተንጸባረቀበት ነበረ። እንደ አጠቃላይ ግን ያው ድርጊቱ አንድ ነው በአንድ ድርጊት ሁለት ጊዜ አይከሰስም ሚል ያው የህገ መርህ ስለሆነ አቃቢ ከዛ በኋላ ነገሮችን እስከመጨረሻው ማየት ሀኪሞችም ደግሞ ማስረጃ ሲሰጡ እስከ መጨረሻው ማየት ምክንያቱም አደገኛ ነገር ነው ሰዎች ላይ የሚመጣ ጉዳት ስላለ ማለት ነው ሁለተኛ መክሰስ አይቻልም። ማንን ሰው አንድ ጥፋት ካጠፋ በዛ ጥፋት የሚከሰሰው አንድ ጊዜ ነው ያ ጥፋት ግን የሚያስከትለው በተለም ከአካል ጋር የአካል ጉዳት ምናምን የሚያደርስ ከሆነ ሀኪሞችም ጥንቃቄ ሊያደርጉበት የሚገባ ጉዳይ ሆኑሚያሳይ ባለሙያዎችም በተለይ ምርመራ ላይ ያሉት ምርማሪ ፖሊስና መርማሪ አቃቢ ግም አብሮ ትኩረት ሊሰጡት ይገባል ነው ይህን ስትል እኔ ክልል ላይ በ1999 ተ ላይ አቃቢ በነበርኩበት ሰዓት ላይ እንደዚሁ አንድ ኬዝ ላይ ግለሰቡ ከግለሰቡ ጋር የተጣሉት በርስት አካባቢ ይጋጫሉ ግን ቀጥታ ላይ አይን ይመታሉ የሰውየው ማለት አይናቸው ሲመቱም ኖርማሊ ልክ ለእኔና ለአንተ ስናየው አይናቸው ምንም አይነት ጥቁሩ ላይ ምንም አይነት ችግር የለም ግን በወቅቱ ላይ አቃቢ ግክስ የመሰረተው አምስት ሀምሳ ስድስትን ንስ ሁለትን ተላልፈዋል ቀን ተብሎ ነው በአጋጣሚ እንዲሁም ችሎቱ ላይ ጀማሪ አቃቢ በነበርኩበት ሰዓትም ነው ችሎቱ መቼው ላይ የስድስት ወር ቀላል ስርዓት ወስኗል ግን ከወር በኋላ ላይ ግለሰቡ አዲስ አበባ እንዲሁም መጥተው አንድ ኪኒሊክ ና እዚህ ጥቁር አንበሳ ስፔሻላይስ ክትትል አድርገው ሲሆን አይኖት ማየት አይችልም የሚል ይነሳል ከዚህ በኋላ ግን እንግዲህ ከባድ ነው አንገጹ ወደ አምስት አምሳ አምስት እንዲተጉድ ያለው ምናምን አነሱ ግን በወቅቱ ላይ ከፍተኛ እንዲሁም እኔ ገና አጀማሪ ሁኝ ምርመራ ሲሰጠኝ ራሱ ፖሊሶች ያመጡት የበፊቱ የተቀጣበትንና አዲስ አመጡ ነ አላስኪድም እንዲሁም ክልል ላይ ማስታውሰው ተጠርችበታሉ ል ወይም የስነ ምግባር ችግር አይነትነት ተጠርች ስጠየቅ ይህንን አስረዳው በአጋጣሚ ፍርድ ቤቱም ጠቅላይ አቃቢ ጊያኔ ወይም የክልል ፍትህ ቢሮ ደግሞ ምንም ውሰ እንደማይቻል እኔ ባክ አልቀርቤ ሳስረዳቸው የሰውየው መብት የተነፈገበት ሁኔታዎች አለ እዚ እንደ ባለሙያም ደግሞ ስንመጣ ቆራጥ እርምጃ ራስ ወስደ ሰዎቹ ሁለት መቀጣት የለም የመጀመሪያው ባለሙያ ስህተት ቢሆንም ነው ግን እንዲህ ሲሆን ደግሞ ሰውየው ጉዳት ከደረሰ የፍታቢር ክስን ከመመስረት አይከለክልህም እና በዚህ መጥቶቃ አለበት እዚህ ፌዴራል ላይ ጥብቅና ከጀመርኩኝ በኋላ ደግሞ ባዩሽ መስጅድ ላይ ከዚ ከድምጻችን ይሰማ ጋር በተያዘ አንድ መዝገብ ነበረ እና እዛ ላይ ልጆቹ በጣም ማለት ጥሩ የመብት እንቅስቃሴው ላይ ጥሩ እንቅስቃሴ ስለሚያደርጉ በልደታ ፌዴራል መጀመሪያ ደረጃ ፍርድ ቤት ላይ ክስ መስረተውባቸው ልክ ችሎቱ ነጻ ለቋቸዋል ግን ቀጥታ ላይ ደግሞ አዲስ ከተማ ላይ ባልነበሩበት ፈታ ባቡራ መስችን ላይ እንደነበሩ አድርገው ድጋሚ ክስ ነው ያቀረቡባቸው ግን በወቅቱ ላይ ጥሩ መቃወሚ ያቅርበን ሁለተኛ በተለይ የፌዴራል መጀመሪያ ደረጃ ፍርድ ቤቱን ክርክራስ ከአስር በራይ ልጆች ነበሩ ና እነዚህ ነጻ የወጡበት ሁኔታዎች አለ ግንዛቤ ካለን ቅድማንታሁን ጥሩ ምሳሌ እንዳነሳው እንበልና ዛሬውን ታሳስ 24 ቢሆን ታሳስ 24 ላይ 206 እከኔን ገሽተሃል ተብዬ ወይ ቅጣት ወይ ጥፋት ከተሰጠኝ ይህንኑ መልሰው ካመጡ መከላከል መቻል አለብን ነው ለተመልካቾቻችን አሁን ብዙ ኬዞችን ስናነሳው ስብስብ ሊልባቸሁ ይችላል ጥፋተኛ ተብለን ቀንና ሰአቱ ተጠቅሶ ቦታው ተጠቅሶ በእንደዚህ ቦታ ላይ እንደዚህ እንደዚህ አድርገሃል ተብለን አንድ ነጻ ተለቀንበታል ባቀረብ ነው መቃወሚያ ሁለተኛው ደግሞ በቀረበብን ክስ ደግሞ የገንዘብ መቀጮ አሊያም የስራት ወይም ገደብም ተደርጎልን ሊሆን ይችላል ለመበቀል አንዳንድ ወይም ደግሞ ቀጣይ በሆነ አጋጣሚ ስንጋጫቸው ወይም ደግሞ ስናጠፋ ያንን ጉዳይ በተመሳሳይ ሰት በተመሳሳይ ቦታ ጠቅሰው ካመጡት ይህንን ጠቅሰን በተለይ የመዝገብ ቁጥሮች ፋይል ከያዝን መቃወም ያቅርበን ነፃ መውጣት ይችላል ህገ መንግስት ላይ ግን መርህ ተቀምጦልናል የመጨረሻ የሆነ ውሳኔ የሚለው ፍርድ ቤት ቀርበን ወይ በነፃ ወይ ደግሞ ጥፋተኛ ከተባልም በኋላ ሁለቱን ካም ዋላ ዋላ ድጋሚ ክስ ከቀረበ መከራከር እንችላል እኔ ግን ለገጭውት ገጭቼ የሞት ጉዳት ወይም ደግሞ የአካል ጉዳት አድርሼ ሌላ ፍርድ ቤት ላይ የፍታ ክስ ከመጣ ከዚህ ጋር አይገናኝም የተሳሳተ ግንዛቤ እንዳንዲት ነው ይህን አንቀጽ ያው ይህን ያልክ በአጠቃላይ ነፃ የምትባለው ላይ ብዙ ሰዎች የሚሳሳቱት ነገር አለ እንደ ጭማሪ ነገር ማነሳት ሰዎች ነፃ ከተባለ በኋላ ማስረጃ እኮ አለኝ ይኸው ውያለ ሌላ ያልቀረበን ፍርድ ቤት ለምሳሌ አቃቢ ያቀረበው ማስረጃ በተከሳሹ መስቀለኛ ጥያቄ የሚሆ ወይም በፍርድ ቤት ምዘና በቂ አደለም ተብሎ ውድቅ ከተደረገ በኋላ ይሄ አለኝ እኮ ሰነዶችም አሉ እንዲ አለኝ እኮ ይው ማስረጃ አለኝ ብለው ይግባኝ በሚጠየቅበት ጊዜ ያው ሰብስቦ የሚያመጡበት ሁኔታ አለ ነፃም ከተባለ በኋላ ግን ድጋሚ መክሰስ አይቻልም ያው ይሄ እንደውም ጥሩ ምሳሌ የሚሆነው ቅድም ላነሳ ነው አንድ የአይኑ ኪዙ ላነሳውት ና አንተም ክልል ላይ በጩ ቤቱ ህጋው ላነሳ ለምሳሌ አይኑ ኪዝ ላይ ስናነሳ መጀመሪያ በቦክስ ተመጥቷል በልዟል በቃ ይሄ ብቻ ነው ማስረጃው ከዛ በኋላ ግን አይናቸው ጠፍቷል ተብሎ የሀኪም ቢመጣም ድጋሚ ማንሳት አይቻለም አንድ የራሱን ቀጣይ ላይ ማስረጃ ምንድን ነው የሚለውን ሰፋ ያሉ የፕሮግራም ስለሚኖረን እሱን ስናነሳ ምናነሳው ስለሚ ግን በአጭሩ ግን በፊት ላይ ያላቀረቡን አንስተን ነጻ የተለቀቀው ይሄ ቢቀርብ ኖሮ ብለን ማንሳት አይቻልም ቅድም ካነሳ ነው ከአንቀጽ 23 አኳያ ነው እስኪ ወደ አንቀጽ 24 እንሂድና አንቀጽ 24 በግልጽ የሚያስቀምጠው የክብርና የመልካም ስም ስም መብት ይላል ክብር ምንድነው መልካም ስም ስም የሚለው እዚህ ውስጥ ላይ አንድ ሶስት ኑስ አንቀጾችን ይዟል ኑስ አንድ ላይ ማንኛውም ሰው ሰብአዊ ክብሩ መልካም ስሙ የመከበር መብት አለው ይላል እስኪ እነዚህ ላይ ማጠር ያደረገ ግንዛቤ እንስጥበት አሄን ግዴ የክብርና የመልካም ስም መብት ለህገ መንግስቱንም ከማንሳታችን በፊት ይሄ በእስልምና ውስጥ በጣም ትልቅ ቦታ ከሚሰጣቸው ነገሮች ውስጥ አላህ Subhanahu Wa የሰው ልጅ አክብሮታል የተከበረ ፍጡር ነው የመልካም ስም ምፍትም አለ አንድን ሰው ዝም ብለ ስም አጥፋት የእሱን ነውር በሌላ ቦታ እንዳናወራ እንደዚሁም ሰዎችን ከመልካም እንድንዋንዋራ እንድንዋንዋር ረሱል ሰለላሁ ዐለይሂ ሰለም አዘውናል ያው በዋናው ህግ እዚ ላይ የተዘረዘሩትን ሰዎች ግንዛቤ እንዲኖራቸው እናብራራለን እንጂ ያው ከሐዲስና ቁርአን ውስጥ የወጣ ወይም ከዛ የበለጠ የሚያብራራ ነገር የለም በተለይ ግን እስልምና ይሄ የአኽላቅን ጉዳይ በጣም ትልቅ ቦታ ሰጦት ሰው ልጅ ኢባዳ እንኳን ቢሰራ በኢባዳ ላይ ጎበዝ እንኳን ቢሆን ለሊት በብርድ ተነስቶ ሰላት ለይል ሰግዶ የሱብሂ ሰላትን በጀማዓ ሰግዶ እቤቱ ሂዶ ግን ከጎረቤቱ ጋር ከባለቤቱ ጋር ከልጆቹ ጋር የሚጣላ ከሆነ ጸብ የሚፈጥር ከሆነ እንዲ እንዲ አይነቱን ረሱል ስለ ላ ሰለም ከማውገዝ ማልፈው እንደውም አንድ ሴትን ምሳሌ አንስተው እሷ የእሳት ነች የተባለበት ሁኔታ ያለ በጾምን በምንም ማይካካስ የመልካም ስነ ምግባር ማለት ነው ይህ አጠቃላይ ከዛ ጋር የሚገናኝ ነው የክብርና መልካም ስምምርት እስልምናችን ላይ ስትሆ ቁርአን ምን ላይ በተለይ ክብርህንና የሰው ልጅን አንደኛ ትልቅ ክብር ነው አልቀኗል ብሎ አስቀምጦልናል ከእንደገና ደግሞ ያንን ሰው ነውር ወይም ደግሞ ማንነት ምን መሆን አለበት በጣም ዝክተኛ እንኳን ስንመጣ ሀሚት ላይ ምን ያህል ተብሎ ነው ሀዲሱ የተቀመጠበት ስንል እስልምናችን ይህንን ይህንን አሁን የህገ መንግስት አንቀጭ ለሚያን ለምንነግረው ሰው ወደ እስልምና ተፈኩር እንዲያደርግ የሚያስቀምጥለትም ነው ምክንያቱም አንተ እንዳነሳው መልካም ጉርብትና ብለን ስንመጣ መልካም ግብይት ብለን እናነሳለን ዴይ ቱዴ ለምታደርጋቸው እንቅስቃሴዎች እስልምና እንደ በማንነትና በክብር ላይ ወይም ደግሞ እኔ ያንተን ከስፍ ወይም ደግሞ ያንተን የፈጠራ ስራዎችን እያነወርኩኝ ምንብል እስልምና ክልክል አድርጎታል ግን ዱንያዊ ህግ ላይ ደግሞ ይህ ሲቀመጥ አንዳንድ ሰዎች ችሎት አጋጥሟላል እንዲሁም በተለምዶ በህግ አምላክ ስለው አቆመ ይላል ከዛ ውጭ ግን እንደዚህ እየሰደበኝ ነበረ እንደዚህ እያደረገኝ ብሏል አዘ ሙስሊም ልክ እንደ ሙስሊም ደግሞ ስትመጣ አላ ስን ወተላ ለሰው ልጆች ክብርን ሰጥተዋል ክብር ሲሰጥ ምንሆን አለበት መልካም ስብህ መልካም ስብህናህን መልካም ጉርብትናህን እንዴት መከተል የተጻፈ ህጉ ላይ ትታሰራለ ስለምንባል ነው አኪራ የሚለውን ካስብን ግን የሁሎቹ የበላ የሆነው ቁርአንን ይዘን ሀዲስን ይዘን ዝቅ የምንልበት ምክንያቶች አይኖርም እስኪ ወደ አንቀጹ እንመለስ እንግዲህ አንቀጹ የሚለው ማንኛውም ሰው ሰብአዊ ክብሩና መልካም ስሙ የመከበር መብት አለው ብሎ ያው እውቅና ሰጥቶታል ሰው ልጅ ሰው በመሆኑ ምክንያት ሰብአዊ ክብር አለው እንደዚሁም ደግሞ የመልካም ስሙ አጠቃላይ አንድን ሰው ማነወር ዶ ሌላኛው አሁን አጠቃላይ መብት አለ ሲባል ምን ነው የሚያስተምረው ህግ ምን ነው የሚያስተላልፈው መልእክት ሲባል ሌላኛው ያንን ሰው ዶ የዛን ስም የማጠልሸት መብት የለውም ክብር ስንል ከኩራት ጋር ነው የተከለከለ ነው ክብር ስንል እንዲ አይ ሙስጠፋ ከመኮፈስ አይደለም እንደ ሰው ልጅ ነው እንደ ሰው ልጅ ሰብአዊ ክብር ነው አጠቃላይ ያ ክብሩ ሊጠበቅለት ይገባል ሌላ ሰው ያንን ክብሩን ዝቅ በሚያደርግ ሁኔታ እሱን መንካት የለበትም መጀመሪያ ያው እንግዲህ እዚህ ላይ ቀድመን የስልምና ያነሳ ነው ሌላው ነው ሂዶ ሌላውን መብት እንዳይነካ በጣም አበክሮ ያስጠነቅቀው እና ሌላኛውን ሰው አንደኛው አንደኛውን አይናቀው አይዘልመው አይበድለው እንደዚህ ያለ የሚያብራራበት ሁኔታ አለ አያነውረው የሚለው በቁርአንም በሀዲስም የተረጋገጡ ነገሮች አሉ ሰብአዊ ክብር የመልካም ስሙ ሊጠበቅለት ይገባል ያለው ባለበት ደረጃ ያንን ሰው የምታንቋሸሽበትም ዝቅ የምታደርግበትም ምክንያት የለም ይሄን ካደረግክ ግን ህገ መንግስታዊ መርህ ጥሰሃል በወንጀል ህግ ደግሞ ይሄንን የሚመለከት ጥበቃ የሚያደርጋልና በዛ የሚያስቀጣል ነው። ራሱ አሰለም ያስቀምጡ ነው አረ ከናንተ ውስጥ በላጫችሁ ምድነው አላህን ፈሪያችሁ ነው ልክ እዚህ ጋር ክብር ስንል ኩራትን አይደለም ቢንግት አንደለሰው የተሳተ መልከታ እንደይዝም ነው እከሌ በጣም መናጢ ዳህ ነው ወይም የኔ ቢጤ ነው ብለን እከሌ ደግሞ ባለጸጋ ነው ወይም ባለስልጣን ነው ብለን መስጠት አይጠበ ልዩ ቦታዎች የምንሰጥበት ሁኔታዎች አለ ከጉ ላይ ሲያስቅምጥልንም ክብር የምንለው የሰው የሰው ልጅ በመሆኑ ከዚህ በፊት በነበሩት አንቀጾች እያነሳ ነው ነበር አይ ከሌ ኮ ዳህ ስለሆነ ነው እከሌ ተማረ ስለሆነ ነው እከሌ እንደዚህ ማህይም ስለሆነ ወይ ከሌ የሃይማኖት መሪ ነው ብለን የምናስቀምጠ አይደለም እስልምና ላይ ትልቁ የሰጠን ክብር የሚለው ማንነት ሰብ ወይም ሰብአዊ ፍጡር በመሆናችን ነው ከጉ ላይ ሚንን በመኩራት ከሊኮ ባለስልጣን ብለ የተለየ እሱ አይደለም ክብር ብሎ ሲያስቀም ሰብአዊ ፍጡር በመሆን የሚሰጠው ነው እስኪ ቀጥል እንግዲህ ይሄ የአንቅጣ ላይ የተጠቀሰው ነው ሁለት ላይ ምንድን የሚለው ማንኛውም ሰው የራሱን ስብ ከሌሎች ዜጎች መብቶች ጋር በተጣጣመ ሁኔታ በነጻ የማሳደግ መብት አለው ይላል ራሱን ሰው ፕሮሞት ማድረግ ይችላል ራሱን ማሳደግ ስብናውን ከፍ ማድረግ በተለያዩ የሚታወቅበትንም ሆነ ስሙን እንዲጎላ ማድረግ መብት አለው የሌሎችን መብት እስካልነካ ድረስ ማለት ነው በሌሎች ላይ ተረማምዶ ሌሎችን ጨቁኖ ነው ወይም የሌላውን አሳንሶ ግን የራሱን ስብዕና ከፍ ማድረግ አይችልም የሌሎችን መብት ሳይነካ ግን የራሱን ስብና የመገንባት መብቱ ይጠበቅለታል ይሄ ደግሞ እያንዳንዱ ሰው በስልምናውም ቢሆን ሰው ራስን ከመገባት አንጻር ራስን በመልካም ባህሪ ስትገነባ ዲናዊ ባህሪዎች ሲኖሩ እንደዚሁም ደግሞ ከሰዎች ጋር በመልካም ነገር ስትኗኗር ራስህን የምታስተዋውቅበትን የራስህን መብት ስብናህን የምታስከብርበትን መንገድ ማመቻቸት ያው በእስልምናውም እውቅና የተሰጠው ነው ሰው ልጅ ስነ ምግባሩን ሲያሳምር ከሰዎች ጋር ጥሩ ነገር በመግባባት ሲኗኗር መልካም ስሙን እየገነባ መሄድ ይችላል ይሄኛውም የሌላውን መብት እስካልነካ ድረስ በሌላው ላይ ተረማምደ የሌላውን ምርት ጨፍልቀ ወይም በግልጽ እንደተቀመጠው ዘረኝነት ረሷ ስለም ያስቀምጧል ጥንብናትና ተዋት ብሎ አስቀምጧል እኔ ኮ እንደዚህ ነኝ እያልኩኝ ብል የኔን ከፍ እያደረግኩኝ የሌላውን እያነወርኩኝ ብሄድ ወይም እኔ ኮ እንደዚህ ተማርኩ ነኝ እኔ ኮ እንደዚህ ያለኝ ነኝ እኔ እንደዚህ ነኝ እያልኩኝ ብሄድ የተቀመጠ ለማለት ነው ግን ከሁሉ በላይ እስልምና በቁርአኑ በግልጽ አስቀምጦልናል ልክ ያንተ ነገድህ ወይም ጎሳ የተቀመጠው እንድንተዋወቅበትም ነው በላጫችን ደግሞ በግልጽ ዚ የተቀመጠው ላንፈሪያችን ነው እኛ እንደዚህ ነን እነከሌ እንደዚህ ነው ብለን ስንመጣ ቅድም ይሄኛው አንደኛ ህገ መንግስት ላይ የተቀመጠ እኩል ሆነ የመገመትን እኩል ሆነ የመታየትን ክብርህና መልካም ስማን አነወረ ይባላል እንዲሁም እንትን ካልክ እንዲሁ የምታየው በግልጽ የኢፌድሪ የወንጀል ህጉ 1996 ላይ ወጥቷም እነዚ አሁን እና ተከታዮችን ስናያቸው አንዱ የ መልካም እንደዚህ ስምህም ማለት ነው የዲፋሜሽን የምንለው ስም ማጥፋትን ምናን የሚለው በለብቻው በቅጣት ደረጃም አስቀምጧል ከህገ መንግስት ባሻገር ነው ግን እኛ ደግሞ እንደ ሙስሊም ደግሞ ስንመጣ መመሪያችን ቁርአንና ሀዲስ ስለሆነ እነዚህም በግልጽ አስቀምጦለናል ነው ይሄ እንግዲህ ሌላውን መብት ሳይነካ ነው በየትኛውም በዘሩም በአካባቢ ሁኔታ ማንም ራስን ማጎልበት መገንባት መደራጀት ወደፊት በዲሞክራሲያዊ መብት ላይ ምን ያለ ራስን ማገንባት ይቻላል ሲባል ሌላውን እየጨፈለቀ እየሰደበ የነከሌ እያለ እያንቋሸሸ በግለሰብ ደረጃም ሌላውን ሰው ስም እያነሳ እያንቋሸሸ ከሆነ በዚህ መንገድ አደለም የተፈቀደው ይሄ ሸሪዓችንም በጣም የሚጸየፈውና ና የሚያውግዘው ነገር ነው ሌላኛው ማንኛውም ሰው በማንኛውም ስፍራ በሰብአዊነቱ እውቅና የማግኘት መብት አለው የትኛውም ቦታ ቢሄድ የትኛውም ክልል ቢሄድ በሰብአዊነት የዛን አካባቢ ቋንቋ ቢናገርም ባይናገርም እንደ ሰው የመታየት መብት ግን አለው የሰው ልጅ የሚያገኘውን መብት የማግኘት መብት አለው ነው በህገ መንግስት እውቅና የተሰጠው እንግዲህ በሸሪዓችንም ከምንም በላይ ቦታ የተሰጠው ነገር ነው ይሄ ሰው ልጅ በሰብአዊነት እንደሚከበር ጥቁሩ ነጩ ከጥቁሩ አይበርጥም ብለው ረሱል ስ ሰለም አረቡ ከሀበሻው ብልጫ የለውም ብለው ረሱል ስላ ላ ሰለም ተናግረዋል ልክ እንደ ማበጠሪያ ጥርሶች ሁሉም እኩል ናችሁ ብለው ረሱል ስ እውቅና የሰጡበት ጉዳይ ነው የሰው ልጅ በሰውነቱ የመከበር ማለት ነው እነ ቢላልን ከፍ ያደረገ በስብናቸው እንግዲህ አሁን ስብና መገንባት የሚለውን ራስን ስብና ገንብቶ ከፍ ማለት ማለት እንደ ነቢላል ከፍ ማለት ነው አረቦች ባለበት ሌሎችን ሳያሳንስ እሱ ግን በባህሪውና በዲኑ ከሌሎቹ ልቆ በመገኘቱ ራሱን ስብና መገንባት ማለት ይሄኛው ነው ሌላውን ማንንም አረገጠ ያው ዝቅ ያለ ሰው ነበር በስብናው ግን ለዲኑ በከፈለው መስዋዕት ግን ራሱን ስብናውን ገንብቶ ከፍ ብሏል ቢላል ረዲየላሁ ዐንሁ እና እንደዚህ ነው ጥሩ ምሳሌም ይሆናል በየ ለተክላው ቀየ ያው መልካም ይሄ ነው ማለት ከሌ እንደዚህ ነው ምናምን ካል ውሸት ካለበት ውሸት ከጨመርን በውሸት የምንጠየቅበት እንዳሉ የሌለበትን ደግሞ ሀሚት እንደምንለው ግን መልካም ስም ግን ትልቅ ቦታ ይሰጧ ነው ስለዚህ ዞረን ዞረን የምንወስደው ወደ ቁርአን ወደ ሀዲስ ስኔስ ለእኛ ከዚህ በላ አስተማሪ ነገሮች አይኖርም እንደ ህግ ሲቀመጥ ግን ብናልፍ ወይ እኔም ማህበራዊ ሚዲያ ተመችቶኛል ብዬ ከሌ እንደዚህ ነው ከሌ እንደዚህ ነው ብለን እየተችን ብንሄድ የህግ ተጠያቂነትን ያስከትላል ነው ልክ ያ ሰው መልካም ስብና ወይም ክብሩ የተነካበት አካል ማነወር የተደረገበት አካል በህግ አግባ መጠየቅ እንደሚችል ነው ከህገ መንግስት ወጣ ብሎ ደግሞ የወንጀል ህጉም ግልጽ አስቀምጦታል ስም ማትፋት ብሎ ወይም መሳደብ ራሱ ኢንሰልት ብሎ አስቀምጦታል መልካም ስምን ማትፋት ደግሞ ከሆነ ዲፋሚሽን የምንለው አንቀጾችን ደንግጎ አስቀምጧል ተጠያቂነትንም ያስከትላሉ ብዙ ጊዜ ምሁራንም የተማሩ ወይም ደግሞ በፖለቲካ የሚሳተፉ ሰዎች ይህንን መብት ሲጥሱት ስለሚታይ ለማህበረሰቡ የሚፈቀድ እስኪመስለው ድረስ ደርሷል አንድ ብሔርን አንስቶ በሚዲያ እንደፈለገ የሚያንቋሽሽበት ሁኔታ ይታያል የተወሰኑ ግሩፖችን ሰዎችን እንደፈለገ እየተሳደበ ክብራቸውን ዝቅ የሚያደርግበት ስማቸውን የሚያጠፋበት እንዲሁም በመንግስት አካላት ጭምር ደግሞ ሌላውን በዛ አይነት መልስ የሚሰጡበት ሁኔታ አለ እነዚህ እንግዲህ አጠቃላይ ከሀሳብን በነጻነት ከመግለጽ አልፈው የሰው መብት የሚነኩበት ሁኔታ በሀገራችን በስፋት ይታያል ይሄኛው ላይ ያለን ግንዛቤ በጣም ዝቅተኛ ሙስሊም ወንድሞችም እህቶችም ሆነው በተለይ ወደ ማህበራዊ ሚዲያ ውስጥ መጣን ነው ብዬ ነው የማስበው አልፈው ፌስቡክ ላይ ቁጭ ብለ ትልቅ መሻይክም የዘረጠጥበት ሁኔታዎች አለ ከእንደገና የሆነ ድርጅትን ወይ የሆነ ግለሰብን የሚያነውርበት ሁኔታዎች አሉ እነዚህ የህግ ተጠያቂነት አላቸው ነው አንዳንድ በቃ ዲሞክራሲያዊ መብት ይኑሏል ልክ አሁን ወይ ሰለጠ የሚለውን አውሮፓን ወይ አሜሪካን ይጠሩልና እነሱ ጋም ስንሄድ አሁን ቅድም ምሁራን ስላልክ ነው ልክ ዲሞክራሲ ቢሰጥህም ሪስትሪክሽኖች አሉት አልፍልክ የሰውን ክብር ማንነትን ወይም ደግሞ የብሄርን የእምነትን ወይም ደግሞ የሆነ ቡድንን ሰብአዊ መብቶችን ወይ ክብር መልካም ስምን ካለፍክ ግን ህጉ ላይ አድርግ ብሎ እንዳስቀምጠው ብሎ ደግሞ አታድርግ ብሎ የከለከላቸው ተጠያቂነትንም ነው እስኪ አንቀጽ ሀያ አምስትን እኔየውና ጥሩ ነገሮችን ይዟል በውስጡ በተለይ አንዱ ምንድን ነው የሚያስቀምጠው የእኩልነት መብት ይልና ሁሉም ሰዎች በግፊት እኩል ናቸው በመካከላቸው ማንኛውም አይነት ልዩነት ሳይደረግ በህግ ኩል ጥበቃ ይደረግላቸዋል ይሏል በዚህ ረገድ በዘር በብሄር በቀለም በፆታ በቋንቋ በሃይማኖት በፖለቲካና ና በማህበራዊ አመጣጥ ወይም በሀብት በትውልድ በሌላ አቋም ምክንያትም ልዩነት ሳይደረግ ሰዎች ሁሉ እኩል ተጨባጭ የህግ ዋስትና የማግኘት መብት አላቸው ይላሉ እስኪ ሰአትም ያው እንደሚያሳየው ሁለት ደቂቃዎች አሉን በዚህ እነዚህ አድርገን ሀሳቦችን እናንሳና ወይም በቀጣይ ሳምንት ባለው ፕሮግራም ላይ እንዳስሷል ግን እንደ መንደርደሪያ ሁለቱን እናያቸው ቅድም ያነሳው አንደኛ ረሱ ሰለም ሁለት አዲሶች አሉ አንደኛ ሁላችሁም እኩል ናችሁ ልክ እንደ ማበጠሪያ ወይም የሙሽት ጥርስ ያል እኩል ናችሁ ተብሎ አስቀምጧል ከዚህ ያደረገ ድም እናያለን ሌላኛው ደግሞ ከእናንተ ውስጥ በላጫችሁ ደግሞ አላንፈሪያችሁ ነው ከተባለ ልክ እዚህ ጋር ብሄረ ጎሳ ምናምን አይደለም ወይም እሰሪ ቀጭን ነው ዳህ ነው አይደለም ልክ እኩልነት መርህን እስልምና ያስቀምጠላል ወይም ቢላልን ከሀበሻ ስናየው ሰልማንን ከፋርሲ ያመጣል ነው ሌሎችንም እንዲያደረገ ዲን ነው እኩልነት መርህ ላይ ነው እስኪ እዚህ ላይ እንየውና ከሰዓት ምናልባት እንግዲህ ይሄ ትንሽ መብራራት የሚፈልግም ለሰዎችም ግንዛቤ ሊሰጥበት ከህግ አንጻር ስለሆነ ግፊት የሚለው ውስ ምን ማለት ነው በህግፊት በሌላ ቦታ ስኩል አደሉ የሚለው ጉዳይ ትንሽ ሰፋ አርገን ማየት ስለሚገባን የዛሬውን ፕሮግራማችንን በዚህ ጨርሰን በቀጣይ ሳምንት ከዚህ የኩልነት መብት ከሚለው እንቀጥላለን ለዛሬው ሰዓታችን ስላለቀ ወሰላሙ አለይኩም ወረመቱላ ወበረካቱ